እዚ ቆም እንዲመስከር የረደኝ እግዚአብሔርን አመሰግናለሁ አሜን እግዚአብሔር ስም የተመሰገነ ይሁን እኔ ህዳር 12 እርግጥ አንገቴ ዙሪያ ላይ እብጠት ይታይ ነበር በዛ ህዳር 12 እዚ አዳሪ ሆስፒታል መጣው አዳሪ ሆስፒታል ማርምሮ አይቶ ወደ ያኔት ላኩ ያኔ እንደገና ወጣየቱን ሁለተኛ አዳሪ ላከ አዳሪ እንደገና አይቶ ወደ ሪፈራል ላከ ሪፈራሮች እዚ ተደረገው 12ና 13 14 ሪፈራል ኩኝና አይቶ ዶክተሮች ማርምሮ አይቶ ይሄ ያንቴ ነገር አሉና በጣም እንትን አሉ ከዛ በኋላ አይቶ የዚ በሽታ እዚ የለም ጥቁር አንበሳ ተዳለ አልኩት በጣም ነው የደነቀጥኩት በጣም ኩዋ አልኩት ድሮን ጥቁር ነበር ማልኪያ አጥቀርሻ ሆነ ምክንያቱም ፋውስ ድሮን ይሄ ካንሰር የሚባለው ነገር በጣም ነው የሚጠላ በህይወቴ እጠላለሁ ሲሰማ ካይ ይሄው ነው ምንድነው አልኩ በመጨረሻ ወይኔ ልጆቼ በየቦታ ተፈታናችሁ አላችሁ ወይኔ የልጆቼን ሳላይና በቃ ይሄ ነገር ይዞ የሚል መሰለኝ ከዛ በኋላ 14 ሙሉ ቀን እዚ 01 ልጄ አለች እዛ ላይ አድሬ ሙሉ እንቅልፍ አልተኛው ሻሽማና አንድ ያለ ልጅቷ አረ ነገ ፋውስ ነው ነቢብ መስፍን ጋር ነገ ጠዋት እዛ ብትካፈላለች ልክ 12 ተነስቼ ልጄን ይዤ መጣሁ ልጄን ይዤ መጣሁና ብዙ ነገሮችን አየሁ ብዙ ነገሮችን ካያቸው ነገር እንኳን መቆጠር አይቻልም አንዱ በማኪና እግሩ ተገብጦ ሁለት ጊዜ ዶክተር ቀለሞ ጋር ኦፕሬሽን ሆነ ሰውዬ ሶስተኛ ሙን ሲባል አልችልም ብዬ እዚህ መጥቻ ሰው ነብዩ መስፍን ምንድነው አለ አሚና መጣ አለ አዎ አሚኝ የመጮ ዲና አለ አለ ለሳምንቱ መጣና ውሃ ቀብቶ እንትን ዘይት ቀብቶ ደን ተፈወሳል አለ ሌላ እንደገና ከዱራም የመጣችው አንድ ህፃን ነበር ሞታል ተብሎ በቀሪዛ መጣው ደስ ዲና አለ አለ ከዶዮ ጋር ነው መጣ ልጅ ነው ሰውዬ በቀን ሰባት ቀን ተራ ነው የሚቀይረው አለ እሱም ዲኝ ያለው አለ ሌላም ለጥቁር አንበሳ የታዘዘችው አንድ ሴትዮ ነበር 85 ያዘጋጅ ተብያለው ዲነሻል ሂደ አለ ሌላም እንደገና ሲዳማ አካባቢ መጣ አንድ 12 ሺ አዘጋጅተ ጥቁር አንበሳ ተብያለው እሱንም ዲና አለ አለ ሌላም ካለ በኋላ እኔ ምን አልኩት ወረቀት አውቁትና እኔ ጥቁር አንበሳ እጄ ተመርምሬ ካንሰር የሚባለው ጀርም የለም ተብያለሁ እግዚአብሔር አመሰግናለሁ የማስታወሻ ጽፌያለሁ ያን እንደገና ይዤ ሄድኩ በመጨረሻ እንደገና ከዚህ ጉዳይ ምንም ችግር የለም ሄደ ብትመረመር ጥሩ ነው አለ ልጆች አገፋፉኝ አልሄድም አልኩት እዚህ ቀን ሙሉ ቀን አሙስ ቀን አርብ ቀን ወደ ቤቴ ሄጄ እንደገና ቅዳሜ ቀን ተመልሼ እሁድን ሰኞ እዚህ ተካፈሉ ከዛ በኋላ ብዙ ነገር ካየሁኝ በኋላ አዲስ አበባ የሚባለው ነው በእግሬም አልራቀጥም እዚህ ምድን አለው አልኩና ወሰንኩት ግን ልጆቼ እንደገና አገፋፉና አንድ ልጅም አዲስ አበባ መጡ ነበረ በእረፍት ላይ እኔ ይዤልና ትመራመራል ምን ችግር የለም አለ ሄጄ በሀያ ተመራመርኩ ለ15 ተቀጠረ ለ7 ተቀጠረ 7 ሄጄ ደም እዚች ቦታ ነው መለሰኛ ቀዶ ጥገና አድርጎ እንደገና ለሳምንት ቀጠሩ በ11 እንደገና ደም ተሰጣለ 11 ሄጄ ከልጄ ደም ሰጠው በ12ኛ ቀን ልክ ምን ይነግራል ብዬ ሲጠባ ዶክተሩ ሲጽፍ እኔ ይሄ በቃ ሌላ ነው እነሱ ምንድን ነው የተባለ ያንተ የሚከስመው በጨረር እንጂ በሌላ በሽታ አይቻልም ተብሎ ነበር ጽፎ እንደገና እዚህ ልብሴን አወለቀ ብብቴ ውስጥ አየ ሆዴን አየ ሰውነትን ብሉ ካየ በኋላ አይኔን ከፍቶ አይቶ ካንሰር የሚባለው ነገር ባንቴ የለም ተባለ ከዛ በኋላ በጣም ነው ደስ አለኝ በጣም ደካ የዛን ቀን ልጆቼ ባሉበት ሁሉ እንደዚህ ሞቢላቸውን ደቅኖ እየጠበቁ ነው በቃ አሁን ልጅ ኤፍሬም አልኩት አሁን ደውል እያንዳንዱ ዘመድ አዝማድ አለበት ደውል ካንሰር የሚባለው ነገር የለም በአዋሳ መስፍን ጋር እዛም ሞቶ ነው ዝም ብዬ ነው የመጣሁት በልና ደውል አልኩት በቃ ልጄ ሁሉ እየደወለ እዚህ ከላ እንትን ነው ግን ዛሬ 15 ሊመጣ ነበር የለም ዱባይ ሄደዋል ተባለ ለዛሬ 16 ዛሬ ሳምንት ሊመጣ ነበር እስራኤል ሄደዋል አለ ምክንያቱም ምንድን ነው ቅድም ለምን መጣች ብሎ ነቢይ መስፍን እንደተናገረ እኔ ልጅ ሆኜ አንድ የሆነ ወንጌላዊ ሲሰቅ ምን አለ ሁለት ስልቻ ከሰማይ ሲወርድ አየሁ አለ አንዱ ሞልቶ አንዱ ባዶ ሲሄድ አየሁ አለ ምንድን ነው ብሎ ሲጠየቅ ይሰጠኝ ፈውስ ይሰጠኝ ልጅ ይሰጠኝ ሀብት ይሰጠኝ ነገር ይሰጠኝ የተባለ ሞልቶ ሄዳል ግን ለተሰጠው ነገር ሁሉ ምስጋና የሚሰጠው ጠፍቶ ባዶ ሲመለስ አይቻለሁ ብለዋል እኛ የመጠነው ማን ሳያስቀድዶን ሁኔታችን እንደገና በሁኔታ ተነስተን ነው የመጠነው እዚህ የመጠንበት እኔ ራሴ ሻሸመኔ ዛሬ 15 ዛሬ ሳምንት ከሻሸመኔ ተመልሼ ወደ ቤት ወርኩት ነገር ግን እኔ እዚህ ገብቼ ካወጣ በኋላ ለልጆቼ ያልተሳካ ነገር እየተመሳካ ጀምሯልና ለዚህም በሚቀጥለው ገን እንደ መጥቼ እመሰክራለሁ አሁን ሌላ የሚለው ነገር የለም ከነቢዩ መስፍን አፍ የሚወጣው ሰላም ጤንነት ደህንነት ሀብት እድገት በቃ ሌላ ነገር ሲሆን ከእሱ ቅባት እግዚአብሔር ቀባው ቅባት አለ ለሰው ልጅ እግዚአብሔር ሰጣ ነው አሁን እየበለጠው እግዚአብሔር ያስፈው
لإسرائيل أملاك إندعنا لزبو بزوج هذا جنيه مياقاشو تقولا أمريكا هيدو هلت ينيا زمروج إذا أسرق عن غويتو موتو أرسك الناشو ما تطالني إذا زا زيرو مثال تسان كفلو دينان يتملل سان كانسيني مسلون شوكارا مسلون دم كفيتني مسلون سكاري مسلون دار يا لك فيا لنيا إخزابر أسك متى سانسلونه إخزابر إثميوني باركو بيسابو يبارك زرو يبارك خزية بلاس أكع بارك أتني إخزابر استلاد لنيا إخزابر بس أواسا زوريا لسان جو لدا كامو لدوش إخزابر أسك متى سانسلونه إخزابر إثميوني يار رزمو إثمين يار رزمو إخزابر كسكار يون يبل لتوم إندعنا هدو دبي إسرائيلين بس هدو بسلام سلطة بلسنا زاره في تاجين سلطة غنيا لزوج لي إخزابر سلون إخزابر نا أمسكنا لو إخزابر تمسكنا لو كلنا يسوع إسجدات شعورنا فوسي هيسنا بلو تبارك بلوس زاره بارك بلو